በጣም ድንቅ ነው በጣም ደስ ይላል ግሩም ነው ዋው ሱዳኒ ቡዳ ስሪ ሱዳን ቡና ነው አና ቡና ሱዳኒ ማሚ ወሰድ ሻይ ቡና ሱዳኒ ዋው አሜዚንግ እንዴ የኛ አይነት ሲኒ ሆኖ በትንሽ ከፍ ያለ ሲኒ ግን በጣም እንዴ አንድ ሲኒ ትጨምርልኝ እሺ እኔም ልጠጣስ ናንቺ ሲኒ ስላለቀባት ነው ይላል በእናት እየጠጣ ነው ችግር የለብኝም ባልጠጣ ራሱ ምንድስ ግን ካሜራ ማንም አይሰስም ከሆን ባል ግማሽ ግማሽን ጠጣ አይዋ አይዋ እንግዲህ እዚህ ጋር የምታጨስ ነው ተጫጭሷል ተጫጭሷል ተቆጣጥረናል እዚህ ጋር አዚ ያለች አዚ አዚ ፍሮም ደራ ጉንደ መስቀል ይላል ሚሊዮን ሺህ ነልሽ ሞራልሽ ምንድነው? ሰይ ባንድ ሲኒ ቡና እንዲ ኮንሽ አንድ ማበደግ ነው። እኔ ማይጣጣ አይደለ? እም ፈርተን እኮ ነው።